الله الذين تلقوا على ما تشم بشر سيد أحمد مستفى من ملسنا بديدة الشيخ. السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. يا نبي يوسف مسلسل يسرقون كافر ناتشو يا لا حكم من يا لا حكم من جنو يا ناتي بال لني أجنبي نو ويس أجنبي يعني هو لطيف. يا نبي يوسف المسلسل يسرق سواج جلني أنا كاتشو أنا بس تعرفون أو كوكونا تعوقة ترجع كده ليدي شلال مسلم مهنا جون يعوقة كونا دموع مسلم مهنا سو كافر ماله تراسو نيا كفرة يعني نراس يمي لو سو تتكك بلو تمانو يعني أنا نوكم بتكك إنما ندور سلام ما نك أستعد مستطان نشيل ماله تمان የናትሽ ባለቤት አጅነቢ አይሆንም እንጀራ አባትሽ ማለት እንጀራ አባትስ ከሆነ ድረስ የባለቤቶቻችሁ ልጆች ሐላል ተማየት ይችላልላችሁ ብሏል አላህ Subhanahu Wa Ta'ala ምንም ችግር የለውም እንደ አባትሽ ነው የሚቆጠረው ማለት ነው ማጋባት ምናልባት እናትሽ ብትሞት ወይ ብትፈታል ያገባሽ አይችልም እንደዚህ ስራ ምንተወኝ جزاكم الله خيرا عربيتو نيت علات تلقو نيت سيكين بلات انبيا لشنينا ساتاو كلاسي اسك بيجي بتتكم حرامي هون بنيا لو يتلا نبيتو سكوانا درس بتسم نشانش سيكين ياتشي مالاتو ما يسفجن سابيتو متساري كوانا اسوا مكفلو اي كارم من بيوان هانو تتكم بيت سنبلش مزرعات متكم سيكاليش بيوان لما يوان نقر انداتاوي خير نجر استوانا درس عجبة سبناش انتك اللبش انت مدويش يبا تسبع بالي هون سو الزابيت بالتقام بكلك البت مكنات اللب جزاكم الله خيرا صلاة سنساقيد ركونا سجود يرسى سو من ماجرق اللبت ركونا سجود كترسى يا يترسى بتركعة اي كوترم ركونا سجود من اركاني صلاة ناتشو صلاة قارنامة ازانات كبيبالوت مطرات اللباتشو سرواش ناتشو ሌላ ተከከነ ነገር ለምሳሌ መጀመሪያ ተያያዝ ሳትከመጭ ትነሽ ሰይደ ሰው አርግት ተገኘዋለሽ ሩቆ ተቀረ ግን ያረካ ውድቅ ነው የሚሆነው ወይም ስጁድ ከቀረ ያረካ ሰው ጎደሎ ስለሚሆን አይቆጠርም ሶላቱ ውስጥ ያለሽ ትዝካለሽ በዛ በጎደለው ረካ ፈንታ ሌላ ሙሉ ረካ ሸብረሽ መስጊድ አለብሽ ተጨረሽ በኋላ ከሆነ ያስተያውሽው ደግሞ ወይም ታለፈ በኋላ ቦታው ያኔ እንደገና ሶላቱ لسينا ربشان انجي ركوع الناس سجودين بس ايدة سوما تكاتا يتشارنو جزاكم الله خيرا كاليجيتو غير فيسبوك لاي تواوقن بطعام تقبابان مصفرتوان عمالتشي اغنيتشين مصفرتين عمالتا اغنيوهات تواوقتشينيم تدان لما مسرات نبرا ويج يتواوق اتشنيم تدان لما مسرات نبرا ويج نيش بهيدت مقابات اندي عدبن تسمام مال يسوا بيتسابوج بعد تقالي كريستيانوش ناچو يسوا سلمان لجينا اني يامن كوباتشو سووج استواوقات قاديونا قولت امانيوش باللوبت ديوغولا ለቃዱ ወክልና ሰጠችውና ለካ ተሳሰነና ስተት ነው ወይስ አይደለም ቢያብራራ ስተት ነው ባየር ላይ ለካ ሄለም ይነሆን አጣጣና ሙስሊሞች ከሆናችሁ እንዲህ አይነት ለካ ሄለም ባየር ላይ ማንነቷን ሰጣ በፌስቡክ ተዋውቃችሁ የማን ልጅ እንደሆነች ለካ ይኖርባት ምን አውቃችሁ ምን መረጃ ኖሮን የሰው ልጅ ብለም ተማክተው ስለዚህ ሳትገናኙ በፊት ዝና ላይ ሳትወልቁ በፊት ማስተካከል አለባችሁ። በተሰብ ካላት በተሰብ ፈልጎ የእሷ በተሰብ ጋር አንተ ሰው ልከህ በስርዓቱ መታሰር አለበት። ካልሆነ ደግሞ ሸሪዓ ፍርድ ቤት ሄዳችሁ ያለውን ሁኔታ አስረድታችሁ ሸሪዓ ፍርድ ቤት ነው ማሰር የሚችለው። ከዛ ውጭ እንኳን በአየር ላይ ቀርቶ በአካል እሷም ዘመዱ ያልሆነ ሰው ወልዩ ሆንኩኝ ቢል ተቀባይነት የለውም። አብራችሁ እንኳን ብትሆኑ እንኳን በአየር ላይ ሊቃጭራሽ የለውም። ሰው በሌለበት መወቀጥ ይችላልላችሁ። በተሰብ ተስማምታችሁ ያንተና የሷ በተሰብ ተገናኝተው ለታችሁ መከራችሁ ምታስሩ ጥሩ ነው። አለበለዚያ ቃሉ አለ ቃዲ ሰጣ ቃዲ ምትለው ስማን ነው አቃጣሪው ነው ቃዲ ምትሉት
هادي بيهون يادي نوقات بينورا ولورا يادر قمي أسو شاهلنا وإننا أنتو بيتينو يزاينة بأير لأي نكاح ميبان لقر يلمنا الله أنفروزنا لأي نجاتون كتاتن كاكو نكاح اللاجون جزاكم الله كيرن أقبتش نبر قل ياباتي فقاد يلوم نبرنا بمحال قلت قزيت الأيين سانا استكاد كربا فيت بفتوى سنتيك وجكناو نكاحو يلاجون አባቴ ሻልፈቀደም ማሉ ስለዚህ መጨረሻ አስተካክለን አባቴ አስተሳሰረን አሁን ማወቅ የምፈልገው ከመስተካከሉ በፊት የተፋታ ነው ይቆጠራል ወይስ ሸሪዓው ስለማይፈቅድ አይቆጠርም አሁን እሷ የምትፈልገው አሁን ሙሉ እንዲሆንላት አዎ ይሄ አጭቃጭቅ ነው ማለት ወጭ ለያሉ አንዳንዶቹ ጀመሪያ ተፋተው ተዛ በኋላ መልሶ ተተጋቡ የፊተኛው ራስን የቻለ ፋይል ተዘግቷል እንዳዲስ ይጀምራሉ የሚያሉ አንዳንዱ ደግሞ ያጩ ሴት እስከሆነ ድረስ ቀደም ሲል ፈቷታል በተረፈው ቁጥር ነው እንጂ ሙሉ አይሆንም የሚላለ ማለት ለማንኛውም ሙሉ ይሆናል የሚለው ሊያሰል ይችላል ማለት ነው ናቱም የፊተኛው መጀመሪያውን ካውንት ያናማ አይደለም ፍቹም ዝም ብሎ ነው አሁን እንዳዲስ ተጋብታችኋል ያውኑ ያው ሶስት እንዳላችሁ ቆጥራል ማለት ነው ጀዛኩላህ ከነን እዚህ አገር ሚስ ታግብቼ ነበር ለካ ያሰር ነው አባቷ ዘንድ ደውለን ነበር እህቷ እህቷ ተዩ ተፈቺ ስትላት እንቢ አለቻት እንግዲያስ እህት የለኝም አለቻት እንግዲያስ አንቺም ተያት አልኳት እሷም እሺ ብላ ተወቻት እናም አሁን አይደወልምና ምን ማድረግ አለብኝ ቢያብራሩልኝ ለምን ዝምድና ይቆረጣል እና ማቋረጥ የለበትም ሰው ባለው ፍቅር ማይረባ ነገር ሊመክር ይችላል ያን ነገር አትቀበለም ተብሎ ዝምድና ማቋረጥ የለበትም ሰው ይሳሳታል ይታረማል ስለዚህ መታረቅ አለባቸው ተቆራርጠው መኖር አለባቸው ተቆራርጠው ተኖሩ ሁሉም ተጎጆች ሆነናል የሚሰሩት ኢባዳ ተቀባይነት የለውምና መታረቅ አለባቸው ጀዛኩም ላከራን አንድ ሴት የወሊድ ደም ልክ ሲቋረጥላት ኢባዲዋን ማከናውን እንደምትችል ሰምቻለሁ 40 ቀን ሳይሞላት ግንኙነትስ ማድረግ ትችላለች ወይ ደሙ ሙሉ በሙሉ መጨረሻ ተቋርጧል ተብሎ ከታመነበት ሶላቱ መስገድ መጾምን መገናኘት ትችላለች ማለት ነው 40 ቀን ግዴታ ሁሉም ሴት 40 ቀን ድረስ ይቆያል ማለት አይደለም የብዙዋኖቹ ሴቶች 40 ቀን ድረስ ስለሚቆይ ነው አንዳንዶቹ ደግሞ አልፎ መሄድም አለ የደሙ ሌሎቹ ሴቶች በ20 ቀን በ10 ቀን በ30 ቀን የሚቋረጥላቸው አለ ዋናው ወሳኙ ደሙ ለመጨረሻ ጊዜ አልቋል ብሎ መታመኑ ነው መጨረሻ ጊዜ ቆማል ከተባለ ሀጣ ወደውን ወልደው በበነጋተው ምንም የለላቸው ሴቶች ስላሉ ደሙ እስከለለ ድረስ መስገድ ትችላለች ሌላውንም ነገር ማለት ነው ጀዛኩላሁ ኸይረን ተዳር ነበረኝ ሐስቡናላህ ወኒዕመል ወኪል ማለት እኔ የሚመስለኝ ለበደለን ሰው አላህ የስራህን ይስጥህ ለማለት ይመስለኝ ነበር አይደለም አላህ በቂ ነው ማለት ነው አብኝና ያብራሩልኝ አላህ አላህ በቂ ነው ማለት ነው አላህ በቂ ነው ስሚያማረ መመኪያ ነው ማለት እንጂ አላህ ለማለት አይደለም ማለት የበደለሽ ሰው ካለ ግን ለዛም ምግር መልስ ሊሆን ይችላል አንተ በደለኛል አላህ አለኝ ለማለት እንጂ ትርጉሙ ትክክለኛው ለሁሉም ነገር በቂ አላህ ነው ስሚ በቂ መመኪያ ነው ማለት ነው ጀዛኩም ላሁ ኸይረን ተዳር ነበረኝ አብረን አንኖርም እየኖርን እያለ አልስማማ ስንጣላ ሳንስማማ ስንጣላ እፈታሻለሁ ይለኛል ቤተሰቦችን ሳቀርብ አልፈታም ይላል እኔም ቤተሰቦችም ይሳደባል ከዛ በሸሪዓ ፍርድ ቤት ተፈታው ስፈታ አልቀረበም ልጁ እኔ ከተፈታው 4 አመቴ ደውዬ አጣራኝ ስለው 150 ሺህ ብር አምጪ አለኝና እኔ
አግሚ አይችልምና ለመክፈል እንዴት ይታያል ኒካውስ ትላለች። ሸሪያ ፍርድ ቤት ተፈታች በኋላ ነው እንደዛ ትላለች። ሸሪያ ፍርድ ቤት ተፈታች በኋላ በጣም ታጣ ነው። መጀመሪያ ሸሪያ ፍርድ ቤት አንቺ ምን ብለሽ ነው የሄድሽው ነው ሰውየው ተፍቷል አድራሻ የለም ወይም ምን ብለሽ ነገርሻቸው ነው ዋናው ነገር። እነሱ በአገር ቤት ካለ መጥሪያ መስጠት ነው ያለባቸው። የሰው ሚስት ዝም ብለው በችፍር መፍታት የለባቸው። በቅርቡ የሚያገኙት ከሆነ መጥሪያ ይሰጡሻል። ወስደሽ መጥሪያ ትሰጪዋለሽ። ይቀርባል። ሴትዮዋ አንተ ጋር መኖር አልፈልግም ትላለች። ለምን አትፈታትም ይሉታል። እሺ ብሎ ከፈታ ፈታ፣ ካልፈታ አንተ እምቢ ብለህ የምታጉላላ ከሆነ እኛ እንፈታለን ብለው ባለበት ይፈታሉ ማለት ነው። ወይም ደግሞ መጥሪያ እየደረሰው እምቢ አልቀርብም ካለ ሁለት ሶስት ጊዜ ይሞክሩና እምቢ ካለ ሰውየው አልቀርብም ብሏል። ሴትዮዋ መጉላላት የለባትም ብለው ሊፈቱ ይችላሉ። ብዙ ጊዜ ግን የምታረጉት ዋሽታችሁ ነው። ሰውየው አድራሻ እያታወቀ አድራሻው ጠፍቶብኛል ይሞት ይኖር አላውቅም ትላላችሁ። እንደገና ደግሞ ፋይል መጥሪያ ሳይሰጠው ሳይነገረው እንደው ለዳኛ ወዲ ጉቦ ተሰጥቶ ፍታልኝ በቃ አንተ እንደምታረጋግ በሚል ከሆነ ያ ትክክል አይደለም። ዳኛውን ማሳስታችኋል። ትክክል አይደለም። ዳኛው የሰው ሚስት መፍታት የለበትም። ምክንያቱም የምትይው ነገር እውነት ሆኖ ውሸት ማጣራት አለበት እንጂ ሴት ባሏን ተለባለይ ቁጥር እየሄደ የምትፈታ ከሆነ አገሩ ሁሉ ተፈታ ማለት ነው። ስለዚህ ያው አሻጥር ሰርታችኋል። ሰውየው በሌለበት ወይ ጉቦ ሰጣችኋል ወይ ዋሽታችኋል ማለት ነው። ያ ከሆነ ደግሞ አጣላችሁ ያስፈታችሁት ፍች ብቻ ነው። በአላህ ዘንድ እንዳልተፈታ ነው የሚቆጠረው። እና አሁን እንደገና እሱ እንዲፈታ ያው መደራደር አለባችሁ። ያለውን ገንዘብ ማትቺ ከሆነ ቀንስልኝና የተወሰነ የሚችለውን ብለሽ በሽማግሌ ተደራድረሽ መፋታት ወይም ደግሞ ከፈለሽ መታረቅ እና መኖር ማለት ነው። ጀዛኩላሁ ኸይረን። እኔና ባልተቤቴ ስንጣላ እሰድበዋለሁ፣ ይሰድበኛል፣ ተመሳሳይ ስድብ ነው ምናምን፣ ከሌላ ይጠረጥረኛል ምናምን ያልሽው በውስጥ መስመር ጠይቂ። እኔ ያለሁት ይላል ሁለተኛው ጥያቄ ስደት ነው። አሰሪዬ በእድሜ የገፋች ናት። ሻውሩን የማስወስዳት እኔ ነኝ። ስለዚህ ህፍረተ ገላዋን ስለማይ ሀራም ይሆንብኛል ወይ? ስራዬ ልትወዲ ባለማወቅ ነው እስከ ዛሬ የሰራሁትና አሁን ሀራም ነው ሲሉኝ ነው ያብራሩልኝ። ይህ በቀደም ተመልሷል፣ ተደጋጋሚ ጥያቄ ነው። የአጅነብይ ዝምድና የሌለውን ሰው ፍረት ገላ ማየትም ሆነ መንካት አይፈቀድም፣ አንድ ጾታ እንኳ ቢሆኑ ማለት ነው። ስለዚህ አፈዝ አውረተከ ኢላ ሚን ዘውጀቲከ ብለዋል ነቢዩ። ፍረት ገላን ተማንም ሰው እይታ ጠብቅ ከባለቤት ሲቀር ነው ያሉት። ስለዚህ ወይ ቤተሰብ ከሆነ እናትሽ አባትሽ ከሆነ ሌላ የሚጦራቸው ሰው ከሌለ የዛዚ ግዴታሽ ነው ማለት ነው። ይህ ለገንዘብ ብለሽ እንጂ ዘመዶችሽ አይደሉም። ስለዚህ እሷን የፍረት ገላዋን መንካትም ሆነ ማየት አይፈቀድልሽም። ምናልባት እንግዲህ ከፊልሽ ከሆኑ የማይለቁሽ ከሆነ ቢያንስ ፍረት ገላዋን በምትታጠብ ጊዜ ሻወር በምታረግ ጊዜ በአንት እንድትለብስ አድርጊያት። በአንት መልበስ አለባት ቢያንስ ዋና ፍረት ገላዋን እንድትሸፍን ማለት ነው። አንቺ ደግሞ ጓንት ተጠቀሚ። የፕላስቲክ ጓንት ለብሰሽ እጅሽ ላይ ነው ማጠብ ያለብኝ። ንገሪያቸው ደግሞ ተጠይፈሽ ምናምን እንዳይሉ እኔ ያው ግዴታ ስራ ሆኖብኝ እንጂ አላህ የማይወደው ነገር ልሰራ አልችልም። የሰውን ፍረት ገላ መንካት በእጅ ማየቱም አይፈቀድልኝም። ቢያንስ በአንት ልበሽ እና በጓንት አድርጌ ነው ማጥብሽ ብለሽ ትባያት። እምቢ ካሉ ያው ለአማራጭሽን ፈልጊ ማለት ነው። ጀዛኩም ላሁ ኸይረን። እኔ ከምስቴ ጋር ቪዲዮ ለማውራት እንወስንና ሀራም እንደሆነ እያን እንተዋለንና ሀራም ነው ወይስ ሀራም አይደለም የኔ ከምስቴ ናት እና ይላል። እነሱ ያው ሲነጋገሩ በቪዲዮ ብናወራ እንዴት ይታያል? በጣም ጥሩ አይደለም። ይሄ ጥሩ እየሰራ ነው ወንድሜ። አላህ እንድትፈሩ ይሻላችኋል። እንደ አይነት ነገር ያው ምንም የሚጠቅመው ነገር የለም። ፍረት ገላ በአካል ስትገናኙ የባሌ ሚስቱን ሚስቴ ባሉ ማየት ምንም ችግር የለውም፣ የሚከለከለው ነገር የለም። ሱራ ግን እንደ ሱራ የተከለከለ ነው። ህይወት ያለውን ነገር አትሸጉሩ ብለዋል። ያን ነገር ደግሞ እንትን ብትሉ አጉል ያው መጎምጀትና መቆጨት እንጂ የሚጠቅማችሁ ነገር ስለሌለ ብትተው የተሻለ ነው ነው።
جزاكم الله خيرا. اني سيتوچ جو بمناደርበት ጊዜ ጸጉራችንን سنابስ ባጋጣሚ ተተኩሶ ከሆነ ሂጃብ ማበስ ይቻላል ወይ? ይቻላል ወይ? ያው ተኩሱ ውሃ ከነካው ይበላሻል በማለት ነው። ይህ የሚያደርጉ የጸጉር ተኩስ በሙስሊም ሴት እንዴት ይታያል? ይፈቀዳል ወይስ አይፈቀድም? ብዙ ጊዜ ከሆነ ቁጡ የሚደረግበት ጊዜ በሌላ ያው ሸፈን ሸፍናችሁ ከላይ ታበሳችሁ ማበሱ ይቻላል በመሰረቱ ጀናባ ሳይሆን ማለት ነው። ወጡ ከሆነ ግን ሽፋኑ የሚቀጥል ከሆነ ነው። ትንብላችሁት ያወቃ እንደገና ታበሳችሁ በኋላ ጨርቁን የምትጥሉት ከሆነ ራስም አልታበሰ ሽፋኑ ተወርቋል ማለት ነው። ለማንኛውም ይሄ የሚሆን ነገር አይደለም በመሰረቱ። ምክንያቱም ጀናባ ከሆነ ሙሉ ሰውነቱ መታጠብ አለበት። ይበላሽ አይበላሽ ጠጉራ ይበላሽም ስት አንቺ ተበላሽ ለጃኑ ትጋለቻለሽ። ጀናባ ያለባቸው ሴቶች ሳይቀሩ ዶሮራ ነው እያሉ ጠጉራቸውን በፕላስተር አስረው ሌላው ሰውነታቸው ታጥቦ ጀናባ ወረደልኝ የሚለዋሉ። ይሄ በጣም አደገኛ ነው። ጀናባቸው አይወርድም ጭራሹን። እንኳን ሙሉ ራስ ቀርቶ አንዲት ጠጉር እንኳን ውሃ አልነካት ከሆነ ጀናባ አይወርድም። ከማወቅ አለባቸው ውዶም ላይ ቢሆን መታበስ አለበት ራስ። ስለዚህ አንድ ሙስሊም የሆነ ሰው ተሁሉም በፊት መሳሳት የለበት ለዲኑ ነው። ራሱ ሶላቱ እየተበላሸ ዲኑ እየቀረ የተተኮሰው ራስ ይበላሻል ካልሽ በጀሃነም ነው የምትተኮሽውና ወይ አቃሚን እንዳራሩ ራሱ እንኳን ሆን ብሎ ሙሉ ራስን ይቀረና ውዶ ሲያረግ ተረከዙ ላይ ትንሽ ሳያየው ውሃ የቀረ ጠፍር የምታህል ነገር ሲያውበት ወይ ሌላ አቃሚን እንዳራሩ የውጡ ውሃ ያልደረሳት ያካል ክፍል ወይ ጎላት ከጀሃነም ሳት ነው ያሉት። እግር ላይ እንኳን አንድ ጊዜ ሲቸኩል ሰው በተረከዙ በኩል ትንሽ ውሃ ሳይደርሰው ቸኩሎ ይሄዳል። በዛች እንኳን ወይ ጎላት ጀሃነም ያቺ ቦታ ተቃጥላለች ነው ያሉትና ሸይጣን አይጫወትባችሁ። እንደገና ደግሞ ሌላ ጃሂል ሲሰሩ ያዩትን አትስሩ። ጃሂል የሆነ ሰው ወይም ደዲኑ ደንታ የሌለው ዱርዬ እንደዛ ያደርጋል። እናንተም ያ ነገር እውነት መስሏችሁ መነዳት የለባችሁም እና በጧራ ቀልደለም ነው ጠውሪ በላሽን ባለ ነገር የለም። አንቺ እየተበላሽሽ ለራስሽ ለጃንም እየተጋለጥሽ ተጠብሮ መበላሽት አታስቢ። በዛን ጋጣሚ ብዙ ወንድሞች በተለይ ዘህራና እኛ እንደን በሰውዲ ውስጥ ውዱ ላይ እግራቸው ላይ ሲደርሱ ዝም ብለው እንዲያርጉ ወሃውን ይፈሳሱስ አይ ያረጉበታል። አዎ ያ ወሃው ዋና መድረሱ ነው። ወሃው ሙሉ በሙሉ መታጠብ ያለበት አለ ተዳርሶ ከሆነ ችግር የለውም። ማሸት ላዚም አይደለም። በፊቅ ኪታቦች ሁሉ ይስማማሉ። ማሸቱ ለማረጋገጥ ይጠቅማል ጥሩ ነው እንጂ ውሃው ሙሉ ሙሉ ሻወሩን ወይም ያው ባምባውን ከፍቶ በደንብ መዳረሱን ካረጋገጠ በእጁ ባያሸው ችግር አይኖረው ማለት ነው። ጀዛኩላሁ ኸይረን። እኔ ወደ አረብ ሀገር እንደመጣሁ ልጅ አለሽ ወይ ሲሉኝ ቋንቋ ስለማልችል ዝም ብዬ አይዋ አልኳቸው። እስካሁንም የሚያውቁት ልጅ እንዳለኝ ነውና ልጅሽ ደህና ናት ወይ ደህና ሲሉኝ ቃል ከማጥፋት ፈርቼ አዎ ላቸዋለሁና አሁን የለኝም እንዳልን ስትዋሽን ኑረሽ ይሉኛልና ብዬ ፈራሁ እና ቢያብራሩ ይትላል እንሻለኛል። ያው እንግዲህ አሁን እያልሽ መቀጠል ነው ወደፊት ወዝጋደን ይሻላል። ማለት አልነበረብሽ እንዳልሽው እንግዲህ ቋንቋው ሳይገባሽ ቀርቶ ከሆነ ምንድን ነው ብለሽ ማብራሪያ መጠየቅ ነበረብሽ። ጥያቄው አልገባኝም ማለት ነበረብሽ በጭፍኑ አዎን ከማለት እና ያልገባውን ነገር አዎን አይባልም። ምክንያቱም የሚጎዳም ነገር ሊሆን ይችላል እና ማለት ነው። ለምሳሌ አንቺ ሌባ ነሽ ወይ ባለጌ ነሽ ቢሉሽም አዎ ልትይ ነው ማለት ነው። እና ያላወቅሽውን ነገር አዎ ተብሎ አይመለስም። አሁን እንግዲህ እነሱ አለሽ ብለው አምነዋል። አሁንም በጭንቅላት እየጠቀሽ አላህ ይርዳሽ። እንግዲህ ምን እናደርጋለን። ጀዛኩሙላሁ ኸይረን። እኔ እስልምናዬን በሀያ ዓመቴ ነው የተቀበልኩትና ጾሙም ከሰለምኩ ጀምሮ ከአንስቶ ጾማለሁ። ህመም አለብኝ የተነሳብኝ ሳውዲ አረቢያ ነው። ሁለት ዓመት ሆነ ጆሮዬን አፌን ይዞኛል። ሀገር ገብቼ ቢቀራብኝ ሊተወኝ አልቻለምና የሀገር ሰዎች እምነትህን ስትቀይር ነው የሚሻልህ ይሉኛልና
እኔ አልቀይርም ብዬ በአቋሜ ጸርቻለሁ። እርስዎ ዱዓ ያድርጉልኝ። ደግሞስ ምን ማድረግ ይኖርብኛል ቢመክሩኝ? ጀዛከላህ ኸይር። አሁንም በርታ፣ ሸይጣን እንዳይጫወትብህ፣ ኢማንህን ጠብቅ። ምክንያቱም ያመዳኑም ሳይገኝ ኢማንህን ተነጥቀህ ጀሃነም ልትጋለጥ ትችላለህና ፈተና ነው። አላህ ይፈትናል ሰው። ስለዚህ ለጤንነት ብሎ አላህ ያፈቀደው ነገር መስራት የለብህ። ማሸል ያልቃል ድንገት። ዋናው ኢማኑን ነፍሶ መያዝ አለብህ። መቅራት የሚባለው ደግሞ ራስህ ቅራ፣ ራስህ አላህ ይሰማሃል። አመይጅሩ ሙጠረ ኢዛ ደዓ፣ ማታ ማታ ስትተኛ ቁል አላህ አሐድ፣ ቁል አዑዙ ረቢ ወለቅ፣ ቁል አዑዙ ረቢ ናስ፣ አያተል ኩርሲይን እየቀራህ እትፍትፍ እያልክ ያን ሰውነትህን እያሻሸህ ጌታ እባክህ አታድነኝ፣ ባተሸሽቻለሁ፣ አንተ ነህ የምታድነው እያልክ እንትን በል። ጠዋትም ስትነሳ እንደዛው ታደርግ። ሁል ጊዜ ጌታህን ብትኝ ብለህ መለመን አለብህ እንጂ ወደዛ መጥፎ ነገር ላይ መሄድ፣ ሃይማኖት መቀየር ማለት በጀሃነም መግባት ማለት ነው። እና እድሜ አልቆ ሊሆን ይችላል፣ ምን ይታወቃል። ሁሉንም ታጣለህ። እና መምለ ሃይማኖት መቀየር ደግሞ መድኃኒት ሆኖ አያውቅም። ውሸት ነው፣ የሰይጣን ምክር ነው ይሄ። ስለዚህ ጥንቃቄ አደርግ። አላህ ያሽፊክ ወይዓፊክ፣ አላህ ያዲና፣ አላህ ይፈውስህ እንላለን።